እንዴት ያምራል እንዴት ያምራል እስቲ እጆቻችሁ ከፍ አርጉ ማይ ጋድ ማይ ጋድ ማይ ጋድ ለእግዚአብሔር ይሄ ነው የሚገባው እጆቻችሁ ከፍ አርጉ ሲሊዮ ከፋርጉት ከፋርጉት በልዑል በእግዚአብሔር ፍጥነት ያለነው የሆነ ሰው የዝማሬ ቀባስ ይወድቀበታል ያለው ያም ልኮ ስፒሪት ላይ ሁላይ ሲመጣ ያለው የዝማሬ መንፈስ ይለቀቀለ በመንፈቀለሊት የሚያዘምር መንፈስ ይወድቀበታል ነው ዲበለስ መንፈስ በኃይል ወርዶብ የነፍሳት ሸክም ገዝቶብ በማያቋርጥ ደስታ በሩጫ ላንተ ስሰራ አያለሁ ጠብቃለሁ ፈልጋለሁ ኢየሱስ እመኛለሁ በሎሲ አያለሁ ፈልጋለሁ እመኛለሁ ኢየሱስ ጆቻቹ ከፍ ይበሉ መንፈስ በኃይል ወርዶብኝ የነፍሳት ሸክም በስቶብኝ በማያቋርጥ ደስታ በምን በሩጫ ላንተ ስሰራ አያለሁ ፈልጋለሁ ለምን አለው ይስ አያለሁ ዙሪያዬ ያለው ችግሬን ባይነግረኝ ነገር ሞተ ተቀበረ አበቃው ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ በዙሪያዬ ያለው ነገሬን ባይነግረኝ ነገር ሞተ ተቀበረ አበቃው ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ አሬም በዙፋኑ ይተጋል ስለኔ እኔም ማምነው ጨለማ ይበራል ያለኝ ነው እኔም ማምነው ሸለቆ ይሞላል ያለኝ ነው ወይ እኔም ማምነው በሽታው ተነክሯል ያለኝ ነው እኔም ማምነው እጆቻችሁ ከፍ አርጉና በዙሪያዬ ያለው ነገሬን ባይነግረኝ ነገር ሞተ ተቀበረ አብቅቷል አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬ በዙፋኑ ይተጋል ስለኔ በዙሪያዬ ያለው ነገሬን ባይነግረኝ ነገር ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬ በዙፋኑ ይተጋል ስለኔ እኔም ማምነው ጨለማ ይበራል ያለኝ ነው እኔም ማምነው ሸለቆ
ልቤ ልጣል እንጂ በርሱ ተደግፌ ጉልበቴ ለበርታ ታምራት ያሳየኛል ጌታ ታምራት ከሙዚቃው ጋር ተጋፈተ ምርዘት ጀጃ ላይላ